ሰላም ጤና ይስጥልኝ ክብራትና ክብራን የህልዝ ኤዱኬሽን ቻናል ቤተሰቦች እንደምን አላችሁ እኔ አለው እግዚአብሔር ይመስገን ዳናኔን ዶክተር ዮሀንስ ይባላለሁኝ በዛሬው የጤና ፕሮግራማችን ላይ የምንመለከተው በእርግዝና ወቅት የሚከሰት የአፍ መድረቅ የሚከሰትበት ዋና እና መንስኤዎችን በተጨማሪም በእርግዝና ወቅት የአፍ መድረቅ በሚከሰትበት ጊዜ የሚታዩ ምልክቶችንና በቤት ውስጥም ምን ማድረግ እንዳለባችሁ እንዲሁም በህክምና ተቋምም ያለውን መፍትዎችን በሚገባ ዝርዝሬ እየመነገራችሁ ይሆናል ማለት ነው ይህንን ቪዲዮ እንግዲህ ላይክና ሼር በማድረግ ሌሎችንም አስተምሩ እላለሁኝ እርግዝና እንግዲህ በሰውነት ላይ ብዙ ለውጦችን ያመጣል ይህም በአፍ ላይ ተጽዕኖ ሊያሳድርና ደረቅነትን ያስከትላል በእርግዝና ወቅት ሰውነት ብዙ ውሃ ይጠቀማል ይህም አፋችሁን ደረቅ ሊያደርገው ይችላል ደረቃፍ በሆርሞን ለውጥ የውሃ መጠን መጨመር ፍላጎት የውሃ ማነስ እናም በአፍ ላይ ተጽዕኖ በሚያሳድሩ የሰውነት ለውጦች ምክንያት የሚከሰት ምልክት ነው በአንዳንድ ሁኔታዎች ግን የአፍ መድረቅ የሳምባ ንቀርሳ የእርግዝና የስኳር በሽታ ወይም ደግሞ የእንቅልፍ አምፒኒያ ምልክት ሊሆን ይችላል ይህም እንግዲህ ሰዎች በህክምና ሊቆጣጠሩት የሚችሉት ነው አፍ እንግዲህ በእርግዝና ወቅት በጣም ከተለመዱት የአፍ የጤና ችግሮች አንዱ ነው በእርግዝና ወቅት የሆርሞን ለውጦች የአፍ መድረቅን ሊያስከትሉ ይችላሉ በእርግዝና ወቅት የኤስትሮጂን ና የፕሮጀስትሮን ሆርሞን መጨመር በሰውነት ውስጥ ያለው የደንፍሰት መጨመር እና በአፍ ውስጥ ያለው የአሲድ መጠን መጨመር የአፍ ውስጥ ለውጦችን ያመጣባቸዋል በእርግዝና ወቅት ሰውነት ብዙ ውሃ ይፈልጋል ስለሆነም በቂ ፈሳሽ አለመጠጣት ወደ ድርቀትና ለአፍ መድረቅ ይዳርጋል በእርግዝና ወቅት የአፍ መድረቅ የሚከሰት ሲሆን የቤት ውስጥ መፍትሄዎች የአፍ መድረቅን ያስታግሳሉ ነገር ግን በአንዳንድ ሁኔታዎች የአፍ መድረቅ እንደ የሆድ ድርቀት የእንቅልፍ አምፒኒያ ወይም ደግሞ የእርግዝና የስኳር በሽታ ያሉ መሰረታዊ የጤና ችግሮችን ሊያመለክትባችሁ ይችላል ታዲያ ክብራትና ክብራን ተመልካቾቼ በእርግዝና ወቅት አንዳንድ የአፍ መድረቅ የሚከሰትበት መንስኤዎች ምንድናቸው የሚለውን ዘርዝሬ ልንጋራችሁ አንደኛ የሰውነት ድርቀት ወይም ደግሞ የፈሳሽ ማነስ ሲኖር የአፍ መድረቅ ይከሰታል በእርግዝና ወቅት ሰዎች ብዙ ውሃ ይፈልጋሉ እናም በቂ ፈሳሽ አለማግኘት ወደ ድርቀት ሊያመራ ይችላል በእርግዝና ወቅት የማቅለሽ ስሜት ስለሚኖር ሰዎች ውሃ ለመጠጣት የበለጠ አስቸጋሪ ያደርግባቸዋል በተጨማሪም የጠዋት ህመም ከሰውነት ፈሳሽ ማጣትን ያስከትላል የሰውነት ድርቀት የሚከሰተው ሰውነታችሁ ወደ ውስጥ ከሚወስደው ፍጥነት በላይ ውሃ ሲያጣ ነው ለነብሰ ጡር ሴቶች እንግዲህ አደገኛ ነው ምክንያቱም ውሃ ልጃችሁ እንዲያርግ ስለሚረዳ ነው ከበፊቱ ይልቅ በእርግዝና ወቅት በጣም ብዙ ውሃ ያስፈልጋቸኋል በእርግዝና ወቅት የሰውነት መሟጠጥ የሞለድ ችግርን ወይም ደግሞ ያለ ጊዜው መጠን ሊያስከትልባችሁ ይችላል በተጨማሪም የእንሽርት ውሃ ማነስንም ያስከትላል ድርቀት የአፍ መድረቅን ሊያስከትል ይችላል ሌሎች የሰውነት ድርቀት ምልክቶች ደግሞ በእርግዝና ወቅት የሚከሰቱ ጥቁር ቀረም ያለው ሽንት ይከሰታል ትንሽ ሽንት ማምረት ወይም ደግሞ የሽንት መጠን ማነስ ወይም ደግሞ መሽናት አለመቻል ድካም መፍዘዝ ራስ ምታት ከተቀመጣችሁበት በምትነሱበት ጊዜ ራስን የመሳት ወይም ደግሞ የማዞር ስሜትና የፈሳሽ ማቆየት አለመቻል ይከሰታል እነዚሁ ላ ምልክቶች የሚከሰቱ ከሆነ በእርግዝና ወቅት በቂ የሆነ ፈሳሽ እየጠጣችሁ እንዳልሆነ አመላካች ናቸው ሁለተኛው መንስኤ ደግሞ የአፍ ውስጥ ትረሽ የሚከሰት ከሆነ ነው የአፍ ውስጥ ትረሽ የሚከሰተው በካንዲዳ የፈንገስ አይነት ከመጠን በላይ በማደግ ምክንያት ነው ነፍሰጦች ሰዎች በአፍ ይስት ኢንፌክሽን የመያዝ እድላቸው በጣም ከፍተኛ ነው ይህ በእርግዝና ወቅት በአፍ ውስጥ የአሲድ መጨመር ምክንያት ሊከሰት የሚችል ነው ይህም የካንዲዳ እድገትን ያበረታታባቸዋል ማለት ነው የአፍ ውስጥ ትረሽ ምልክቶች የምንላቸው ደረቅ አፍ ወይም ደግሞ በአፍ ውስጥ ጥጥ የሚመስል ስሜት በምላስ እናም በአፍ ውስጥ ነጭ ሽፋኖች የአፍ መቅላት ወይም ህመም የተሰነጠቁ የአፍ ጠርዞች ጣዕም ማጣት በመመገብ ወይም ደግሞ በሟጥ ጊዜ ህመም ይከሰትባቸኋል ማለት ነው እነዚህ ምልክቶች ካሉ የአፍ ውስጥ ረሽ ወይም ደግሞ በአፋችሁ ውስጥ ይስጥ ኢንፌክሽን እንዳለ አመላካች ነው ሶስተኛ የእርግዝና የስኳር በሽታ ካለ ነው የእርግዝና የስኳር በሽታ በእርግዝና ወቅት የሚከሰት የስኳር በሽታ ነው በእርግዝና ወቅት ከወትሮ የበለጠ ኢንሱሊን ያስፈልጋቸዋል የእርግዝና የስኳር በሽታ የሚከሰተው ሰውነታችሁ ያንን ተጨማሪ ኢንሱሊን ማምረት በማይችልበት ጊዜ ነው የእርግዝና የስኳር በሽታ ያለባቸው ሰዎች በደም ውስጥ ያለው የስኳር መጠናቸው በጣም ከፍተኛ ነው የስኳር በሽታ የአፍ መድረቅ ላይ ያስከትል ይችላል የእርግዝና የስኳር በሽታ አብዛኛውን ጊዜ የህመም ምልክቶችን አያ መጣም ነገር ግን ሰዎች መለስተኛ ህመም ሊሰማቸው ይችላል ምልክቶች ደግሞ ከታዩባችሁ ከአፍ መድረቅ በተጨማሪ የሚከሰቱ ምልክቶች ከመጠን በላይ የሆነ የጥማት መጨመር ድካም እናም ከወትሮ በበለጠ ብዙ ጊዜ መሽናት ይከሰትባቸዋል ማለት ነው ማንኛውም እንግዲህ የዲያቤቲስ ወይም ደግሞ የስኳር በሽታ ምልክቶች ይከሰትባቸዋል በእርግዝናችሁ ጊዜም አራተኛ ደግሞ የእንቅልፍ ችግሮች ናቸው በእንቅልፍ ወቅት የምራቅ ምርት ስለሚቀንስ ደረቃፍ በምሽት ሊባባስባችሁ ይችላል በምትተኙበት ጊዜ በአፍ ውስጥ መተንፈስ ደረቃፍን ሊያባብስ ይችላል ሰዎች በእርግዝና ወቅት የእንቅልፍ ችግሮች ሊያጋጥማቸው ይችላል በሆርሞን በአካል እናም በስነ ልቦና ለውጦች ምክንያት እንደ እንቅልፍ አምፒኒያ ያሉ አንዳንድ የእንቅልፍ ችግሮች በእርግዝና ወቅት በከፍተኛ ሁኔታ ይጨምራሉ የእንቅልፍ አምፒኒያ ያለባቸው ሰዎች በተለይ ከመካከለኛ እስከ ከባድ በሆነ መጠን ለአፍ መድረቅ የመጋለጥ እድላቸው በጣም ከፍተኛ ነው ስለዚህ ክብራትና ክብራን ተመልካቾች እነዚህን አራት ወሳኝ ወሳኝ መንስኤዎች በእርግዝናች ወቅት የአፍ መድረቅን ያስከትልባቸዋል ማለት ነው በእርግዝና ወቅት የአፍ መድረቅ ምልክቶች ምንድናቸው የሚለውን ስ እንመልከት በእርግዝና ወቅት የአፍ መድረቅ ምልክቶች የምንላቸው የማያቋርጥ የጉሮሮ መቅሰል ይከሰታል የማዋጥ ችግር በአፍንጫችሁ ውስጥ የመድረቅ ስሜት በጉሮሯችሁ ወይም በአፋችሁ ውስጥ የማቃጠል ስሜት የመናገር ችግር የድምፅ መጎርነን የጣም ስሜት መለወጥና የጥርስ መበስበስ በከፍተኛ ሁኔታ የሚከሰት ምልክት ነው ታዲያ ክብራትና ክብራን ተመልካቾቼ ህክምናውና መፍትዎች ውስጥ ምንድን ነው በቤት ውስጥስ ምን ማድረግ እንዳለባችሁ እንዲሁም ደግሞ ህክምና የሚፈልግ መፍትሄውን ደግሞ አሁን ነግራችኋለሁኝ ሰዎች እንግዲህ ደረቃፍን በቤት ውስጥ በሚዘጋጁ መፍትሄዎች ማከም ይችላሉ ድርቀትን ለመከላከል ቀኑ ሙሉ ከ8 እስከ 12 ኩባየ ውሃ መጠጣት አለባችሁ ምግብ በምትመገቡበት ጊዜ ውሃ መጠጣት ምግብን ማግኘክና ማዋጥ ቀላል እንዲሆን ይረዳል ከስኳር ነፃ የሆነ ማስቲካ ማግኘክ ወይም ደግሞ ከስኳር ነፃ የሆነ ከረሜላን በመምጠጥ የምራቅ ፍሰትን ማነቃቃት አፍ ሊያደርቅ የሚችል ካይፌን እናም ትንባሆን ማስወገድ ካይፌን ማለት እንደ ቡናና ሻዮችን መቀነስ ማለት ነው ወይም ደግሞ መተው በደረቅ አፍ መብላት የሚቸግሩ ቅመም ወይም ደግሞ ጫዋማ የሆኑ ምግቦችን ማስወገድ በምትተኙበት ጊዜ እርጥበት ማድረቂያ መጠቀም የአፋችሁን ንጽህና በሚገባ መጠበቅ ይህም የአፍ ድርቀትን ለማስታገስና ችግሮችን ለመከላከል ይረዳቸዋል በእርግዝናችሁ ወቅት በተለይ በተለይ የሰውነት ድርቀት እና የአፍ ድርቀት የሚከሰተው ብዙ ጊዜ በፈሳሽ ወይም ደግሞ በውሃ ማነስ ስለሆነ በእርግዝናችሁ ወቅት ከወትሮ በተለየ መልኩ ፈሳሽ ስለሚያስፈልጋችሁ በቂ ውሃ መጠጣት አለባችኋል ለበለዛ ለሰውነት ድርቀትም የምትዳረጉ ይሆናል ሰገራንም ሊያደርቅባችሁ ይችላል ማለት ነው በተጨማሪም ደግሞ በፋይበር የበለጸጉ ምግቦችን መመገብ መቻል አለባችሁ ማለት ነው አትክልትና ፍራፍሬዎችን በሚገባ መመገብ ይጠበቅባቸዋል። ታዲያ አንዳንድ ጊዜ ደግሞ ከመሰረታዊ የጤና ችግር ጋር የተከሰተ የአፍ መድረቅን እንዴት አድርጋችሁ መከላከል እንደምትችሉ ልንገራችሁ ስር የሰደደ የአፍ መድረቅ መንስ ከሆነ እንግዲህ ህክምናው የመጀመሪያ በእርግዝና ወቅት የሚከሰት የስኳር በሽታን በጤናማ አመጋገብ በመደበኛ የአካል ብቃት እንቅስቃሴ በማድረግ የደም ስኳርን መቆጣጠር አለባችሁ ምክንያቱም ዋነኛው መንስኤ ዲያቤቲስ ስለሆነ በእርግዝና ወቅት በህመም ችግር የሚከሰት የአፍ መድረቅ ማለት ነው በተጨማሪም ደግሞ ለአፍ ጉንፋን ጸረ ፈንገስ መድኃኒት መውሰድ ማቅለሽልሽና ማስታወክን ለመቆጣጠር ደግሞ የአመጋገብ ልምዶቻችሁን መለወጥ አለባችሁ ማቅለሸሽና ማስታወክ በሚከሰትበት ጊዜ ብዙ ውሃ የመጠጣት ልምዳችሁ በጣም ስለሚቀንስ ይህንን ማቅለሽልሽና ማስታወቅ እንዳይከሰት በየቀኑ በአመጋገብ መቆጣጠር አለባችሁ በአንድ ጊዜ በጣም ብዙ ምግብን አትመገቡ በአንድ ጊዜ ብዙ ምግብን ስትመገቡ ማቅለሸሽና ማስታወክ የሚከሰት ይሆናል ማለት ነው በመጠኑ ቀስ ቀስ እያላችሁ ጥቂት ጥቂት መጠን በጥቂት ደቂቃዎች ልዩነት መመገብ ማቅለሽለሽ እና ማስታወክን ለመከላከል ይረዳል እንዲሁም ደግሞ አንዳንድ ማቅለሽለሽ ማስታወክን ለመከላከል የሚረዱ የቤት ውስጥ መፍትሄዎችን መጠቀም ሌላኛው ደግሞ ጥሩ እንቅልፍ መተኛትና የእንቅልፍ አምፒኒያ ችግር ካለ ደግሞ ህክምና ማድረግ ይጠበቅባቸዋል ማለት ነው ክብራትና ክብራን ተመልካቾች ታዲያ ተመልካቾቼ መቼ ነው ህክምና ማድረግ ያለባችሁ ምን ስታየው ህክምና ማድረግ እንዳለባችሁ ደግሞ ልንገራችሁ በእርግዝና ወቅት እንግዲህ ደረቅ አፍ ከቀጠለ ሰዎች ሀኪም ማየት አለባቸው አለባቸው ሐኪሙ ማንኛውንም ዋና መንስኤዎችን መመርመር ይችላል የጥርስ መበስበስና የአፍ ፈንገስ በሽታዎች የአፍ መድረክ አደጋን ሊጨምሩ ይችላል እነዚህ ህክምና ያስፈልጋቸዋል ስለዚህ ህክምና ማድረግ ችግሮችን ለመከላከል በጣም አስፈላጊ ነው እንደ እርግዝና የስኳር በሽታ ላሉ ችግሮች አፋጣኝ ህክምና ማግኘት ሰዎች ደህንነቱ የተጠበቀና ጤናማ እርግዝና እንዲኖራቸው ይረዳል ማለት ነው ስለዚህ ክብራትና ክብራን ተመልካቾች የዛሬው የጤና ትምህርቴ ይህንን ይመስል ነበረ እንደተማራችሁበት ተስፋ አድርጋለሁኝ በእርግዝናችሁ ወቅት የሀፍ ምድረቅ የሚከሰትበት ዋና ዋና ምንሴዎችን በሚገባ ነግያቸዋለው ማለት ነው ጥያቄ ካላችሁ እንግዲህ በኮመንት ላይ አስፍሩለኝ ጥያቄያችሁን እያየሁኝ ሌሎች በርካታ የጤና ትምህርቶችን ወደ እናንተ የማድርስ ይሆናል በሌላ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን ቻው ቻው